እንደ ሀገር በተጀመረው የአረንጓዴ አሻራ መርሃ ግብር ባለፉት አመታት የተተከሉ ችግኞች ባዶ ቦታ የነበሩ አካባቢዎችን በደን እንዲሸፈኑ አስችሏል። ለአብነትም በጉጂ ዞን ኡራጋ ወረዳ ገላጣ አካባቢዎች አሁን ላይ አረንጓዴ ለብሰው የአካባቢውን የአየር ሁኔታ ይቀየሩም ሆኗል። ይህ የምታዩት አካባቢ ከዚህ በፊት አንድም ዛፍ አልነበረበትም። አሁን የምታዩት ደን ካለፈው አመት ጀምሮ የተተከሉ ችግኞች ጸድቀው ነው። በአረንጓዴ አሻራ መርሃ ግብር የተተከሉ ችግኞችም እንደዚህ አካባቢውን መሸፈን ችለዋል። ዘንድሮም ችግኝ መትከላችንን ቀጥለናል። አመጥ ሙረሳው በረነ ወጋሽነፋ ዳባ ጅራ የአካባቢ ማህበረሰብ የአረንጓዴ አሻራ መርሃ ግብር ጥቅሙን በመረዳትም ላለፉት አመታት ሲካሄድ በነበረው የችግኝ ተከላ ከፍተኛ ተሳትፏቸውን በማድረግ የአካባቢያቸውን የአየር ሁኔታ ለመጠበቅና ተጠቃሚነታቸውንም ለማረጋገጥ መቻላቸውን ያነሳሉ። ዱራኑን ለዳኔ ኩኑ አማለ ሁጀታ ጅራዩ በፊትም ስንተክል ነበር፣ አሁንም እየተከልን ነው። ከዚህ በፊት የተከልናቸው ችግኞች ዛሬ ለኛ ትልቅ ጥቅም እየሰጡን ነው። እንደምታዩ አካባቢው አረንጓዴ ሆኗል። ይህን ደን ማብዛት ደግሞ ይኖርብናል። እኔ ኩኑ አጋማ ነግቱ አካጅርቱ ካናይራት ፈባ የሱቀና እና ዱራኒ መርጊ ኩኒ ሰይራለ ኢዶ ከነት መርጉ በፊት እኮ እዚህ ቦታ ሳር አይበቅልም። አሁን አታዩትም፣ በሚገርም ሁኔታ በቅሏል። ሳሩ ለከብቶችም ግጦሽ እየዋለ ነው። እዚህ ውስጥ ብታዩ ደግሞ የንብ ቀፎ ሰቅለን ማር እያገኘን ነው። ከዚህ አንጻር ትልቅ ጥቅም እያገኘን ነው። ዶክና ከሳ ሁጀታ ያይራ ከነራ ከከን ቡአጉዳኑ ከና ያይራ ይቹላ ህዝቡን በነቂስ ወጥቶ ጉድጓድ በመቆፈር ችግኙ በመትከል የተሳተፈበት ይገኛል። ጥቅሙ አውቀዋል፣ ባለቤት ሆነዋል። ከበፊት በተሻለ መልኩ ጥቅሙ ስላወቀ ወጣቶች፣ ህዝቦች፣ በአጠቃላይ ያለው እንቅስቃሴ በጣም ጥሩ ነው። እንደሚታዩት ነው የጥቅሙ ባለቤት ስለሆነ ከበፊቱ ራሱ በራሱ አቅዶ ቦታው ለይቶ ጉድጓድ አዘጋጅቶ የተከለ ይገኛል። ከአቶ የጥቅሙ ባለቤት ስለሆነ ህዝባችን ከዚህ በፊት ከደብሮ በጣም በተሻለ መልኩ በተለይ ዘንድሮ በጣም በጥሩ ንቅናቄ ፈጥሮ እየሰራ ይገኛል። እንደ ጉጂ ዞን በዘንድሮ የአረንጓዴ አሻራ መርሃ ግብር 108.5 ሚሊዮን ችግኝ ለመትከል እቅድ ተይዞ ወደ ስራ ተገብቷል። ከዚህ ውስጥም 61 በመቶ የሚሆነውን ቀድሞው ዝናብ በሚያገኙ ቆላማና ከፊል ቆላማ አካባቢዎች ተከላው መከናወኑን የዞኑ ግብርና ጽህፈት ቤት ገልጿል። ቀሪው 39 በመቶውን ደግሞ በደጋማ አካባቢዎች ለመትከል ዝግጅት ማጠናቀቁንም የጽህፈት ቤቱ ኃላፊ ጠቅሰዋል። ብቅልቱን አሴንዱ ባሁጀተምኩኒ ከራለማን ቆጳይራ ከዚህ በኋላ የሚተከሉ ችግኞች በሁለት መንገድ ነው የተዘጋጁት። አንደኛው በአንድ ቀን የሚተከል ሲሆን፣ ሌላኛው ደግሞ በየጊዜው የሚተከል ነው። በእነዚህ ሁለት መንገዶች የቀረንን 39 በመቶውን ችግኝ የምንተክል ይሆናል። ለዚህ የችግኝ ተከላም የሚሆን 21 ሺህ ሄክታር መሬት በጂፒኤስ በመለየት ተክላውን ጀምረናል። ይሮ አማካነ ዳቤን ብቅልቱ ካትገገፈማ ጅሩ ተውሳ ካሶ በኦሮሚያ ክልል የዘንድሮ የአረንጓዴ አሻራ መርሃ ግብር የተለየ ትኩረት ተሰጥቶት እየተሰራ ስለመሆኑ ደግሞ የክልሉ ግብርና ቢሮ አመላክቷል። በዘንድሮ መርሃ ግብርም 5.5 ቢሊዮን ችግኝ ለመትከል ታቅዶ ዝግጅት ስለመጀመሩም ነው የተመላከተው። ለችግኝ ተከላው የሚሆን የመሬት ልየታ ስለመከናወኑም የቢሮ ኃላፊ ለጣቢያችን ተናግረዋል። ግሪን ሌጋሲ ስራችን በስፋት እንቅስቃሴ ውስጥ ገብተን ነው ያለ ነው። ነርሰሪ ሳይቶቻችን በጥሩ ሁኔታ አዘጋጅተናል። ሞዴል የሆኑ ነርሰሪ ሳይቶች እዛ ላይ የችግኝ ማፍላቱ ስራ በጥሩ ሁኔታ እየፈላ ነው ያለው። ይሄ 5.5 ቢሊዮኑ ችግኝ የት ጋር ይተከላል የሚለውን ደግሞ በጂኦ ሪፈረንስ ወስደን ጂኦ ሪፈረንሱንም በዛው መጠን ለይተናል። ወደ 1.2 ሚሊዮን ሄክታር ዘንድሮ በችግኝ ይተከልበታል ተብሎ ነው የሚገመተው። እስካሁን ድረስ ወደ 650 ሺህ ሄክታር በላይ የጂኦ ሪፈረንሱ ተወስዶ የአንድ ቀን ተከላው የት ጋር እንደሚተከል በኖርማል ደግሞ የሚሄደው ተከላ እንዴት እንደሚተከል ምን አይነት ችግኝ የት እንደሚተከል አድርገን እየሰራን ነው ያለ ነው።